አሁን ረብሻና ጦርነት ስለሆነ የሶማሌ ክልል ተወላጆች በአማራ ክልል አድርገው ወደ ውጭ መሰደድ አቁመዋል። በፊት ወደ ጀርመን የሚሄዱት በመተማ በኩል ነበር። አሁን አቋርጠዋል። እኛ የደለላ ክፍያ የምናገኘው ጀርመን ሀገር ካለ ሰው ነው። ስለዚህ አንተ ሀገሩን ስለምታውቀው መሄድ የሚፈልጉ ወጣቶችን ወደ ጀርመን በነፃና ሻገራቸዋለን ይያልክ በሆነ መንገድ ካመጣህልን እስከ 800 ሺህ ብር እንከፍልሃለን ሲሉ ነገሩኝ። ከቻልክ 20ም 30ም አምጣ፣ ግን ከ10 ሰው እንዳያንስ አሉኝ። በወቅቱ እኔ ያልኳቸው እንዲህ በነፃ የምትልኩ ከሆነ ለምን እኔን አትልኩኝም ነበር፣ ሰውም እፈልጋለሁ አልኳቸው። ይህን ጊዜ ግድ የለህም ላንተ አይሆንም ብሎ አንገራገሩ። በኋላም ዋናውን ሚስጥር ነገሩኝ። ልጆቹን ከመለመልናቸው በኋላ ጎንደር አካባቢ የሚቀበላቸው ኃይል አለ። የእስልምና ሃይማኖት ተከታይ የሆኑ ሶማሌዎች ብቻ ናቸው የሚፈለጉት። ስደተኞቹ ጎንደር አካባቢ በተዘጋጀላቸው ቦታ ሲደርሱ በቪዲዮ እየተቀረጹ ይገደላሉ። በዚያ ሰዓት አንደኛ ወሎ ውስጥ ያለው መከላከያ ሰራዊት ወደዚያ ይሄዳል። ጅግጅጋ ላይ ደግሞ ሄጎ ተብሎ የሚጠራው ጽንፈኛ ቡድን ፈጥሮት ከነበረው ረብሻ በላይ ይፈጠራል። ይህን የሚያደርጉት ደግሞ የሶማሌ ኮንግረስ ሰዎች ናቸው። ውጭ ነው ያሉት። አሁን ፈጥነህ ልጆቹን ፈልግ፣ ይሄ ሲሆን ስልጣን በቅርቡ በእጃችን ይገባል አሉኝ። ወንድሞቻችን ሱዳን ውስጥ እየሰለጠኑ ነው፣ እዚህ ሶማሌ ውስጥም እየሰራ ነው ሲሉም አከሉልኝ። ይህን መረጃ ይዤ በቀጥታ የሄድኩት የክልሉ ፖሊስ ኮሚሽን ጋር ነው። ይህንን ያለው የአዲስ ያረጋል አያና የተባለው ግለሰብ ነው። የኢትዮ ታይምስ ቤተሰቦች እንደምን አላችሁ? በዚህ መሰናዷችን በሶማሌ ክልል ጅግጅጋ በከፍተኛ ሁኔታ የብሔር ግጭት ሊፈጥር የሚችልን ጉዳይ ለሚመለከታቸው የጸጥታ አካላት ያሳወቀ ቢሆንም ከጸጥታ አካላቱ ግን ተገቢውን ምላሽ ባለማግኘቱ ምክንያት ጉዳዩን ለአዲስ አድማስ ጋዜጣ ያሳወቀው ግለሰብ ይፋ ያደረገውን መረጃ እንመለከታለን። መንግስት ሕይወቴን ይታደግ፣ እኔ እንኳን ሟች ነኝ፣ እውነቱ ታውቆ ዓላማቸው ግን እንዲከሽፍ እፈልጋለሁ ይላል የአዲስ ያረጋል አያና የተባለው ወጣት። አዲስ አድማስ ሐምሌ 16 2014 ዓ.ም ባወጣው እትሙ ላይ ባለፈው እሁድ ሐምሌ 10 ከጅግጅጋ ለዝግጅት ክፍላችን አንድ የስልክ ጥሪ ደረሰን ይላል። ግለሰቡ በስልክ ሲያወራ የተረበሸ እንደሚመስልም ይገልጻል። እባካችሁ ሕይወቴ አደጋ ላይ ነው፣ የሚመለከተው አካል ይታደገኝ ዘንድ ድምፅ ሆነኝ የሚል ተማጽኖ ነበር ከግለሰቡ የመጣው። በዕለቱም የመንግሥት የጸጥታ አካላትን በቀላሉ አግኝተው የዚህን ሰው ሕይወት ሊታደጉ ይችላሉ የተባሉ ወገኖች የግለሰቡን የተማጽኖ ጥሪ እንዲደርሳቸው መደረጉን ጋዜጣው ያትታል። የሶማሌ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ግለሰቡን አግኝተውት እንደነበረ፣ ነገር ግን የነገርኳቸውን ችግር ትኩረት ሰጥተው አልሰሙኝም፣ አልተከታተሉኝም በሚል ግለሰቡ ቅሬታው እንደገለጸም ነው ጋዜጣው ያስነበበው። ጥቂት ደቂቃ ካናገሩኝ በኋላ ፖሊስ ኮሚሽነሩ ያናግርሃል፣ እኔም መልሼ አገኘሃለሁ ብለውኝ በዚያው ቀሩ ይላል ግለሰቡ። ይህንን ያለው ባለፈው ማክሰኞ ሐምሌ 12 ቀን እንደነበረም ተገልጿል። እስከ ትላንት በስቲያ አርብ ድረስም ማለትም እስከ ሐምሌ 15 ድረስ በስልክም በአካልም ያናገረው ሰው እንደሌለ ነው የአዲስ ያረጋል አያና የተባለው ግለሰብ የሚገልጸው። ጭራሽ ሕይወቴን ሊያጠፉ የሚከተሉኝ ግለሰቦች የተከራየሁበት መኖሪያ ቤቴ ድረስ በመምጣት ከቤቴ የምወጣበትን ጊዜ እየተጠባበቁ እየተከታተሉኝ ነው ሲልም ያለበትን ሁኔታ ይገልጻል። ይህ ግለሰብ ማን እንደሆነ፣ የደረሰበት ጉዳይ ምን እንደሆነ፣ ሰዎቹም ሕይወቱን ሊያጠፉት የሚከታተሉት በምን ምክንያት ነው የሚለውን አዲስ አድማስ ጋዜጣ ያስነበበውን እንደሚከተለው እናቀርብላችሁ። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት እንጋብዛለን። ይህ ኢትዮ ታይምስ ነው። እኔ የጅግጅጋ ከተማ ነዋሪ ነኝ። የሰሜኑ ጦርነት አስጨናቂ በነበረበት ወቅት ላይ እነዚህን ሶስት ልጆች ተዋወቅኳቸው። በወቅቱ ልጆቹ ሥራ ፈላጊ ነን ብለው ከወሎ ዩኒቨርሲቲ የተመረቁበትን ሰርተፍኬት ይዘው ነበር። በጣም ምስኪን ሆነው ተቸግረው መስለው ነበር የቀረቡኝ። የምንበላው የምንጠጣው የለንም፣ ለሥራ ፍለጋ ነው የመጣ ነው እያሉ ራሳቸውን ዝቅ አድርገው ነው የሚያስተዋውቁት። በዚህ ሁኔታ ከቀረቡኝ በኋላ እኔ የተከራየሁበት ግቢ እነርሱም ተከራዩ። ልክ እንደ ጓደኛ ሆን። ጅግጅጋን ቀድሜ ስለማውቅ ብዙ ነገር ስለ ሶማሌ ክልልና ጅግጅጋ ይጠይቁኝ ነበር። እኔም በቀናነት ብዙ ነገር አጫውቻቸዋለሁ። በኋላ ግን ስረዳ ልጆቹ የገንዘብ ችግር የለባቸውም፣ ስራ ፈላጊም አይደሉም። እኔ የተከራየሁበት ግቢ ከተከራዩት ቤት በተጨማሪ ከተማው ውስጥ ሶስት ሌላ ቤቶች ተከራይተዋል። አብዛኛውን ስልክ የሚደወልላቸው ከውጭ ሀገር ማለትም ከኬንያና ከሱዳን ነው። በሌላ በኩል በጸጥታ ኃይሎች ብቻ የሚያዙ አይነት ሬዲዮ መገናኛዎችን ይዘዋል። ይህን ባየሁ ጊዜ ተጠራጥሬ አውቄ እንዳላየሁ ሆኜ ተደብቄ መከታተል ጀመርኩ። ማታ ማታ ሁልጊዜ ይደወልላቸዋል። ውጪው ላይ ወጥተው ነው የሚያወሩት። እኔም እየተከታተልኩኝ አዳምጣቸው ነበር።
በወቅቱ ሀገሪቱ የከፋ ጦርነት ውስጥ ስለነበረች ነገሩን በደንብ ነበር ስከታተላቸው የነበረው። መጀመሪያ ላይ ከአንድ ሰው ጋር ነበር የሚያወሩት። በርቱ፣ አይዟችሁ፣ ስራችሁን ከጨረሳችሁ ገንዘቡን እንልካለን እያለ ነበር ሰውየው የሚያወራው። መልእክቱን የሚቀበለው ደግሞ አሁን 2 ዓመት እስር የተፈረደበት ልጅ ነበር። እያንዳንዱን ወሬያቸውን ተደብቄ ሰማ ነበር። በዕለቱ ያንን ካወሩ በኋላ ዞር ሲል እኔን ይመለከታል። ሲደናገጥም ግዴለህም፣ እያንዳንዷን የምታወሩትን ነገር ሰምቻለሁ፣ ሁሉንም እየተከታተልኩ ነው። አሁን ሁሉንም ነገር ካልነገርከኝ በቀጥታ ለፖሊስ እናገራለሁ አልኩት። እሱም አትናገር፣ ሚስጥሩን ለመጠበቅ ቃል ግባልን፣ እንነግርሃለን አለኝ። እኔም ቃል ገባሁለት። የጅግጅጋ ዩኒቨርሲቲ ተማሪም ስለሆንክ ለስራችን እንዲያውም አንተ ታስፈልገናለህ አለኝ። እዚህ ባለ ሀብቶች ይደግፉናል፣ ከውጭም የሚረዱን ሰዎች አሉን፣ የምትፈልገው ነገር ይሆነልሃል አሉኝ። ስለዚህ መረጃውን ለማወቅ ስል ብቻ ቃል ገባሁላቸው። የነገሩኝ መረጃ የሚከተለውን ይመስላል። አሁን ረብሻና ጦርነት ስለሆነ የሶማሌ ክልል ተወላጆች በአማራ ክልል አድርገው ወደ ውጭ መሰደድ አቁመዋል። በፊት ወደ ጀርመን የሚሄዱት በመተማ በኩል ነበር፣ አሁን አቋርጠዋል። እኛ የድለላ ክፍያ የምናገኘው ጀርመን ሀገር ካለ ሰው ነው። ስለዚህ አንተ ሀገሩን ስለምታውቀው መሄድ የሚፈልጉ ወጣቶችን ወደ ጀርመን በነፃ እናሻገራቸዋለን እያልክ በሆነ መንገድ ካመጣህልን እስከ 800 ሺህ ብር እንከፍልሃለን ሲሉ ነገሩኝ። ከቻልክ 20ም 30ም አምጣ፣ ግን ከ10 ሰው እንዳያንስ አሉኝ። በወቅቱ እኔ ያልኳቸው እንዲህ በነፃ የምትልኩ ከሆነ ለምን እኔን አትልኩኝም ነበረ፣ ሰውም እፈልጋለሁ አልኳቸው። ይህን ጊዜ ግድ የለህም ለአንተ አይሆንም ብሎ አንገራገሩ። በኋላም ዋናውን ሚስጥር ነገሩኝ። ልጆቹን ከመለመልናቸው በኋላ ጎንደር አካባቢ የሚቀበላቸው ኃይል አለ። የእስልምና ሃይማኖት ተከታይ የሆኑ ሶማሌዎች ብቻ ናቸው የሚፈለጉት። ስደተኞቹ ጎንደር አካባቢ በተዘጋጀላቸው ቦታ ሲደርሱ በቪዲዮ እየተቀረጹ ይገደላሉ። በዚያ ሰዓት አንደኛ ወሎ ውስጥ ያለው መከላከያ ሰራዊት ወደዚያ ይሄዳል። ጅግጅጋ ላይ ደግሞ ሄጎ ተብሎ የሚጠራው ጽንፈኛ ቡድን ፈጥሮት ከነበረው ረብሻ በላይ ይፈጠራል። ይህን የሚያደርጉት ደግሞ የሶማሌ ኮንግረስ ሰዎች ናቸው። ውጭ ነው ያሉት። አሁን ፈጥነህ ልጆቹን ፈልግ፣ ይሄ ሲሆን ስልጣን በቅርቡ በእጃችን ይገባል አሉኝ። ወንድሞቻችን ሱዳን ውስጥ እየሰለጠኑ ነው፣ እዚህ ሶማሌ ውስጥም እየሰራ ነው ሲሉም አከሉልኝ። ይህን መረጃ ይዤ በቀጥታ የሄድኩት የክልሉ ፖሊስ ኮሚሽን ጋር ነው። ሁሉንም ነገር ነገርኳቸው። በወቅቱ የፖሊስ ኮሚሽኑ ለማጣራት ይረዳው ዘንድ 15 የፖሊስ አባላትን በሲቪል ልብስ ስደተኛ መስለው በእኔ በኩል እንዲገናኛቸው አደረግን። በስልክ የምናወራውን ሁሉ የፖሊስ አባላቱ እንዲሰሙ አድርገን ነበር። በኋላ ሰዓትና ቦታ ቀጠሮ ወስደን በሲቪል ያሉት ፖሊሶች ስደተኛ መስለው ልጆቹን አገኟቸው። በኋላም ስደተኛ መስለው በሲቪል ያሉት ፖሊሶች ስለ ጉዟቸው ሁሉ አስረድተዋቸው መንገድ ሊጀመር ሲል ነው ወንጀለኞቹ የተያዙት። ይህ የሆነው ማክሰኞ ጥቅምት 16 ቀን 2014 ዓ.ም ነበር። በሦስተኛው ቀን ሐሙስ ቃል ትሰጣለህ ተብዬ ፖሊስ ጣቢያ ሄድኩ። በወቅቱ ቃሌን ልሰጥ ስል ፖሊሶቹ ማለት ያለብህ ልጆቹ አስኮብላዮች ናቸው ብቻ ነው እንጂ የአማራ ክልል ሲደርሱ ይህንን ሊያደርጉ ነበር የሚል ነገር መናገር የለብህም አሉኝ። ከዚህ ውጭ የምትናገር ከሆነ በአንተ ብቻ ሳይሆን በቤተሰብህም ጭምር ዋጋ ትከፍላለህ አሉኝ። እኔ ግን ለመርማሪው ሁሉንም ነገር ያስፈራሩኝን ጭምር ነበር የተናገርኩት። በኋላ በአንደኛው ቀን ታርጋ በሌለው ፎርስ በተባለ ባለሶስት እግር ተሽከርካሪ መጥተው የማላውቃቸው ሰዎች ወደ ካራ ማራ ወሰዱኝና ቃልህን ያጠፍከው ለምንድን ነው? በል በሕይወት አልመለስም ብለህ ለቤተሰቦችህ ደውል እያሉ ከተሽከርካሪው አውርደውኝ ደበደቡኝ። በኋላም በርቀት ሆነው ወደ እኔ ተኩሱ ነበር። ነገር ግን አልመቱኝም፣ ሳቱኝ። ይህን የደረሰብኝንም ሁሉ ለፖሊስ ተናግሬያለሁ። ጥር 25 ቀን 2014 ዓመተ ምህረት የምስክርነት ቃሌን ለፍርድ ቤት ከሰጠው በኋላ ደግሞ በእኔ ላይ ሌላ ውንጀላ ጀመሩ። እኔ የማላውቃቸውን እነ ክርስቲያን ታደለን፣ ባለሀብቱ ወርቁ አይተነውን ስም እየጠቀሱ በሶማሌ ክልል የፋኖ አደራጅ ነው እያሰለጠነ ነው ብለው ፎቶዬን በማኅበራዊ ሚዲያ ነበር የበተኑት። ይሄ ሁሉ ነገር ለሀገር የሚከፈል ነው ብዬ ትቼው ተቀምጬ እያለ ነው አሁን ሐምሌ ወር ከገባ በኋላ አንድ ጓደኛዬ መጥቶ የባለፈው አንተ የደረስክበትን መረጃ አይነት ሰዎቹ አሁንም እየሰሩበት ነው አለኝ። ይህን ሲለኝ ጉዳዩን ለፖሊስ አሳወቅኩ። ያሉበትን ሆቴል ጭምር ነበር የነገርኳቸው። ፖሊሶች ግን ስታያቸው ደውልልን ነበር ያሉኝ። እኔ ለደህንነት አያሰጋኝም ማለት ነው? ፖሊስ ያገኘውን መረጃ ይዞ እንዴት ስራውን አይሰራም? ይህ በእንዲህ እንዳለ ከሰሞኑ 12 የሶማሌ ወጣት ሴቶችን ይዘው ሲንቀሳቀሱ አገኘኋቸው። ከአንድ ሆቴል ወደ ሌላ ሆቴል ነበር እየቀየሯቸው የነበረው። ያን ጊዜ መንገድ ላይ ድምፄን ከፍ አድርጌ እህቶቼ አማራ ክልል ስትደርሱ ሊገሏችሁ ነው፣ እንዳትሄዱ ሊገሏችሁ ነው እያልኩ ጮኩኝ። በዚህ ጊዜ ነበር የያዙኝ። በአንተ የተነሳ ብዙ ስቃይ ደርሶብናል። ከ300 ሺህ ብር በላይ አውጥተናል። አንደኛው ጓደኛችን 2 ዓመት እስር እንዲፈረድበት አስደርገሃል።
ስለዚህ 300 ሺህ ብር ካሳ አምጣ አሉኝ። ከዚህ ባሻገር ገና ብዙ ዋጋ ትከፍላለህ ብለውም ሽጉጥ ደቀነውብኝ። ቤቴ ድረስ አምጥተውኝ ቀጥ ብለህ ያለህን ይዘህ ወጣ አሉኝ። ሱቅ ለመክፈት ከጓደኞች ያሰባሰብኩትን 117 ሺህ ብር ወሰዱብኝ። እንደገና በቅርቡ ስልክ ገዝተሃል፣ ብርድ ልብስም አዲስ ገዝተሃል አምጣ አሉኝ። እሱንም ሰጥቷቸው በዚያ አላበቁም። እስከ ማክሰኞ ማለትም እስከ ሐምሌ 12 2014 ዓ.ም ተመረደ ድረስ ያለህን ቀሪህን ብር ይዘና ካላመጣህ ከዚያ በኋላ በሕይወት አትኖርም አሉኝ። ይሄው የሰጡኝ ጊዜ በማለቁ በበሬ ላይ እየተመላለሱ ናውጣ እያሉኝ ነው። በዚህ ብቻ አላበቁም። በተለያዩ ሚዲያዎች ስማችንን አጥፍተሃል፣ ስለዚህ እየደወልክ ተሳስቼ ነው ብለህ ይቅርታ ጠይቅና ድምፁን ሪከርድ እያደረግክ አምጣ ብለው እስከ ማክሰኞ እስከ ሐምሌ 12 ነበር ቀን የሰጡኝ። በዚህ መሃል ነው እንግዲህ ነፍሴን ትታደጉ ዘንድ ወደ እናንተ የደወልኩት። እስካሁን ግን ሕይወቴን የታደገ የለም። ረቡዕ ማታ ታርጋ በሌለው ተሽከርካሪ መጥተው አስፈራርተው ከእጃችን አታመልጥም፣ የተባልከውን ፈጥነህ አድርግ ብለውኛል። ይህን ጉዳይ ብዙ የመንግሥት አካላት ያውቃሉ፣ ግን ቸልተኝነቱን የመረጡት። በእውነት በጣም አዝኛለሁ። ከዚህ የበለጠ ምን ሊኖር ነው? ሰዎች ተገድለው ችግር ከተፈጠረ በኋላ ከመሯሯጥ ለምን አሁን ችግሩን አያስቀሩም? እኔንስ ለምን ከለላ ሰጥተው ሕይወቴን አይታደጉኝም? እሺ ይሁን፣ እኔን ይግደሉኝ። ባለቤቴ ግን በእኔ ምክንያት ከአርብ ከሐምሌ 8 ጀምሮ ከቤት መውጣት አቅቷት ረሃብ እየጎዳን ነው። ከዚያ በኋላ ይህንን መረጃ ለሚዲያ ይፋ እስካደረግኩበት እስከዚህ ሰዓት ድረስ ሁለት ቀን ብቻ ነው ትንሽ ነገር የቀመስ ነው። ቤታችን ባዶ ነው። ወጥተን የሚበላ ነገር እንኳን መግዛት አልቻልንም። ባዶ እጄን ያለሁት። በዚያ ላይ ከቤቴ ከወጣው ይገሉኛል። ከተቻለ መንግሥት ነፍሳችንን ይታደገን። እኔ እኮ ግዴታዬን የተወጣሁት ለሀገሬ ነው። ወንጀለኛን በሕይወቴ ተወራርጄ ነው አሳልፌ የሰጠሁት። ለዚህ ውለታዬ ምላሽ ሞት መሆን የለበትም። መንግሥት እንዲያውቅ ሕዝቡም እንዲረዳ አድርጉልኝ። ይህ ጉዳይ በጣም አሳሳቢ ነው ይላል የአዲስ ያረጋል አያና ነገሩን በዝርዝር ለአዲስ አድማስ ጋዜጣ ሲያስረዳ። ልጆቹ ብዛታቸው ምን ያህል እንደሆነም ተጠይቆ ሦስት መሆናቸውን፣ አንደኛው እስካሁን እንዳልተያዘ፣ አንደኛው እንደተለቀቀ፣ ሌላኛው ደግሞ እንደታሰረ አስረድቷል። እነዚህ ዋና ዋናዎቹ ናቸው፣ ከእነሱ ጋርም ሌሎች አሉ ብሏል። እነዚህ ልጆች የባንክ አካውንት የለንም ይላሉ፣ ነገር ግን ስምንት ያህል ኤቲኤም ካርድ ይዘው ነው የሚንቀሳቀሱት ሲልም ያክላል። እኔ ሟች ነኝ፣ ሕዝብ ይወቅልኝ። ይህን ሕዝብ አውቆ ዓላማቸውም እንዲከሽፍ ግን እፈልጋለሁ። ሕዝብ ሴራውን ሊረዳ ይገባል በማለት ግለሰቡ ተናግሯል። በጉዳዩ ዙሪያ አዲስ ማለዳ ጋዜጣ ከክልሉ መንግሥት ተጨማሪ መረጃ ለማግኘትና ይበልጥ ለማጣራት የተለያዩ ጥረቶችን ያደረገ መሆኑን አስቀድሞ ሊፈጸም ነበር የተባለውን ወንጀልም ሲመረመሩ የነበሩ መርማሪ ፖሊሶች የሞባይል ስልካቸው ላይ በተደጋጋሚ ቢደወልላቸውም ማግኘት እንዳልተቻለ ተጠቅሷል። ግለሰቡ በቀጥታ መረጃውን በመጀመሪያ ነግሬያቸዋለሁ ያላቸው በወቅቱ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር መሐመድ ያሬ ጋርም ተደውሎ ስለ ጉዳዩ ሲጠየቁ ስለምትሉት ነገር አላውቅም በማለት ስልኩን ዘግተውታል ይላል አዲስ ማለዳ በሐተታውም። ከዚያም በኋላ በተደጋጋሚ ቢደወልላቸውም ስልካቸውን እንደማይመልሱ ነው የተገለጸው። የሶማሌ ክልል ፖሊስ ወንጀል መከላከል ኃላፊ ኮማንደር አብዱል ሐኪም በበኩላቸው ግለሰቡ ሕይወቴ አደጋ ላይ ነው ብሎ ያቀረበውን አቤቱታ ለማጣራት መሞከራቸውን ገልጸው በተጨማሪም ግለሰቡ ከዚህ ቀደም ከሕገ ወጥ የሰዎች ዝውውር ጋር በተያያዘ ለክልሉ ፖሊስ ኮሚሽን ጥቆማ ሰጥቶ እንደነበረም አንስተው ነገር ግን ስለ ጉዳዩ በጥልቀት አላውቅም ብለዋል። ግለሰቡ ስጋት አለብኝ ላለውም በፈለገ ሰዓት ችግር ካለ ደውል ብዬ ስልኬን ሰጥቼው ነበር፣ ነገር ግን ችግር እንዳጋጠመው ደውሎ አልነገረኝም። የአእምሮ አለመረጋጋት ያጋጠመው ይመስለኛልም ሲሉ አክለዋል። በሌላ በኩል ግለሰቡ ስሙና ፎቶግራፉ የፋኖ አደራጅ በሚል በማኅበራዊ ሚዲያ ላይ ተበትኖ እንደነበር የገለጸውን ጉዳይ አዲስ አድማስ ጋዜጣ እንዳጣራ አስነብቦ በአንድ ብዙ ተከታዮች ባሉት ግለሰብ ገጽ ላይ በፈረንጆቹ አቆጣጠር ፌብራሪ 19 2022 ከሙሉ ሀተታና ፎቶ ጋር የተሰራጨ መልእክት እንዲሁም በሌሎች በርካታ ተከታዮች ባሏቸው ማኅበራዊ ገጾች የግለሰቡን ፎቶግራፍ በመጠቀም በጅግጅጋ የፋኖ አደረጃጀትን እየፈጠሩ መሆኑን በአሉታዊ መልኩ የሚገልጹ መልእክቶች ስለመሰራጨታቸው ጋዜጣው ለመረዳት ችያለሁኝ ብሏል።